አንዳንድ ጊዜ ዲሊት የማይደረጉ ወይም አልሆንም የሚሉ ፎልደሮችም ፋይሎችም ሊያጋጥሙ ይችላሉ። በቫይረስ ሊሆን ይችላል። በተለያየ ምክንያት አንዳንድ ጊዜ ሰላም ውድ የኢትዮ ቴክ ዩቲዩብ ቻናሌ ቤተሰቦች እንደምን ዋላችሁ? ሁሉ አማን፣ ሁሉ ፒስ፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት በኮምፒውተራችን ላይ እንግዲህ አንዳንድ ጊዜ በቫይረስ ሊሆን ይችላል። በተለያየ ምክንያት አንዳንድ ጊዜ ዲሊት የማይደረጉ ወይም አልሆንም የሚሉ ፎልደሮችም ፋይሎችም ሊያጋጥሙ ይችላሉ ማለት ነው። እንግዲህ እንደዚህ አይነት ፎልደሮች ወይም ፋይሎች ካጋጠሙን ምንድነው የምናደርገው የሚለውን ነገር እንግዲህ በቀላሉ ሶሉሽን ነው ማለት ነው ማሳያችሁ። በቀላሉ እንግዲህ ኮምፒውተሮቻችንን በመጠቀም ኮማንድ ፕሮምፕት የሚባለውን እንግዲህ ፓወርፉል ሼል በመጠቀም ነው ማለት ነው ይሄንን ነገር የምናደርገው። እንግዲህ ወደ ቪዲዮ ከመሄዳችን በፊት ግን ሁላችሁም ይሄን ቪዲዮ ላይክ እንድታደርጉ ተጠይቃችኋለሁ። ላይክ በማድረግ አበረታቱን። ፉል ስክሪን እንግዲህ አድርጌ ማለት ነው ማንኛውንም ኤምቢ ዲሊት አልደረግ ያሉትን ፎልደሮችም ይሁን ፋይሎች በጣም ባጭሩ እንዴት ዲሊት ማድረግ እንደምንችል እንግዲህ አሳያችኋለሁ ማለት ነው። ይመቻችሁ። በመጀመሪያ እንግዲህ ዲሊት አልደረግም ያለንን ፎልደር እንሞክረዋለን ዲሊት ለማድረግ ማለት ነው። እናንተ እንድታዩት ይኸውላችሁ እዚህ ጋር እንደምትመለከቱት እንግዲህ ዲሊት አልደረግም ብሎኛል ማለት ነው። በተደጋጋሚ ሞክሬው ሊጠፋልኝ አልቻለም። ስለዚህ በቀጥታ እዚህ ጋር ታች ላይ በመሄድ እንግዲህ ሲኤምዲ ብለን ሰርች ባሯ ላይ ኮማንድ ፕሮምፕትን ረን አስ አድሚኒስትሬተር ብለን እናስነሳታለን ማለት ነው። ረን አስ አድሚኒስትሬተርን ካልን በኋላ እንግዲህ ስክሪን ላይ እንደምታዩት ኮዱን በአግባቡ መጻፍ አለባችሁ። አርኤም ዲር ወይም ሪሙቭ ዳይሬክተሪ ብለን ስፔስ ከዛ ባክዋርድ ስላሽ ኤስ ስፔስ ባክዋርድ ስላሽ ኪው አድርገን ስፔስ አድርገን እንግዲህ የፋይላችንን የፎልደሩን ኤግዛክትሊ ቦታውን እዚህ ጋር እንጽፋለን ማለት ነው። ኒጋሪ እንደምትመለከቱት እንግዲህ ዩዘርስ ውስጥ ዴስክቶፕ ላይ ያለ ሶፍትዌር የሚባል ፎልደር ስለሆነ እንደዚህ በዚህ መልኩ እንግዲህ ፋይል ፓዙን እንጽፍለታለን ማለት። ከዛ ኢንተር ስል እንግዲህ ፋይሉ ቀጥታ ፎልደሩ ከዴስክቶፕ ላይ ይጠፋል ማለት ነው። እንደምትመለከቱት ቅድም እዚህ ጋር ነበር፣ አሁን ግን የለም ማለት ነው። እንግዲህ በዚህ መልኩ አልደለት ያሉ ፎልደሮችን ማጥፋት ትችላላችሁ ማለት ነው። በተመሳሳይ እንግዲህ አልደለት ያሉ ፋይሎችን ደግሞ እንዴት ማጥፋት እንደምንችል እንመልከት። እንግዲህ እዚህ ዴስክቶፕ ላይ ያለችዋን example.txt የምትለዋን ፋይል ለማጥፋት እንሞክር ማለት ነው። በቀጥታ ኮማንድ ፕሮምፕታችን ላይ በመሄድ እንግዲህ del ወይም ዴል የምትለዋን ከዛ በኋላ ስፔስ አድርገን የፋይሉን ኤግዛክትሊ ፋይል ፓዙን እንግዲህ በሚገባ እንጽፋለን ማለት ነው። ከዛም በኋላ እንግዲህ መጨረሻ ላይ ፋይል ኔሙን ዶት አድርገን ደግሞ ፋይል ኤክስቴንሽኑን .txt ነው .pdf ነው የምትለዋም ዶት አድርገን እንጽፋለን። ከዛ ኢንተር እንለዋለን ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ስክሪኑ ላይ ኤግዛምፕል የምትለዋም የነበረችው ቴክስት ፋይል እንግዲህ በዚህ መልኩ መጥፋት ትችላለች ማለት ነው። ከዚህ በኋላ ማንኛውንም ዲሊት አልደረግ ያላችሁ ፎልደር እና ፋይል በዚህ መልኩ እንግዲህ ዲሊት ማድረግ ትችላላችሁ ማለት ነው። እንዴት ነበረ? እንግዲህ ከዚህ በኋላ ማንኛውንም ኤምቢ ዲሊት አልደረግም ብለው የሚያስቸግሩንን ፋይሎችና ፎልደሮች በቀላሉ ዲሊት ማድረግ የምንችልበትን መንገድ እንግዲህ እንካችሁ ብያለሁ ማለት ነው። አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን የምትገኘውን የደውል ምልክት በመጫን የቤተሰባችን አካል እንድትሆኑ ጠይቃችኋለሁ። ተመሳሳይ የቴክኖሎጂ እና የሳይንስ መረጃዎች እንዲሁም ደግሞ አዝናኝ ቪዲዮዎች አሉንና ታተርፋላችሁ እላችኋለሁ። ፋኑኤል ነበርኩ። ስለነበረን ቆይታ በጣም ነው የማመሰግነው። ይመቻችሁ። ኢትዮ ቴክ ባውንስ ቻው።